እሺ ተመልካቾቼ ስለዚህ እንዳያችሁት ኢሜል አድሬሴን ብቻ በመጠቀም እስከ 15 ጂቢ ድረስ ፎቶዬን ወደ ኢሜል አድሬሴ ላይ ባክአፕ ማድረግ ወይም ደግሞ መጫን እንችላለን ማለት ነው። ስለዚህ ስልካችን እንኳን ቢጠፋብን ፎቶአችን በስልካችን የተነሳ ነው ፎቶ አይጠፋም ማለት ነው። ኢሜል አድሬሳችን ላይ እስከ ዘላለሙ ይቀመጥልናል ማለት ነው። ስለዚህ ይሄ ምንድነው በቀላሉ ስልክ ኢሜል አድሬሳችንን ብቻ በመጠቀም ነው። ሌላ ምንም የምንጠቀመው ነገር የለም። ኢሜል አድሬሳችንን ብቻ በመጠቀም ስልካችንና ኮምፒውተራችንን በማገናኘት በስልካችን የምንነሳው ፎቶ እያንዳንዱ በኮምፒውተራችን ላይ ወይም ደግሞ ኢሜል አድሬሳችን ላይ እንዴት መጫን ነው በዚህ ቪዲዮ ላይ ያየነው። ስለዚህ እናንተም ይህንን ነገር በማድረግ በስልካችሁ የምትነሱትን ፎቶ እያንዳንዱን ፎቶ እንዳይጠፋባችሁ ማድረግ ትችላላችሁ ማለት ነው። ጤና ውድ ቻናላችን ቤተሰቦች እንዴት ናችሁልን? ይህ ሌው ቴክ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ የሆኑ መረጃዎችን እናቀርብላችኋለን። እናንተም ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። እሺ ተመልካቾቼ ዛሬ ይዤላችሁ የመጣሁት ምንድነው ጎግል አካውንታችንን በመጠቀም የምንፈልጋቸውን ፎቶዎች ጎግላችን ላይ በማስቀመጥ ስልካችን እንኳን ቢጠፋብን በቀላሉ እነዛን ፎቶዎች ሳይጠፉብን ማግኘት እንዴት እንደምንችል ለማሳያችሁ። ስለዚህ በቀላሉ ይሄን መጠቀም እንችላለን። በቀላሉ ኢሜል አካውንታችንን በመጠቀም እስከ 15 ጂቢ ድረስ ፎቶዎቻችንን ባክአፕ ማድረግ እንችላለን ወይም ደግሞ ጎግል አድሬሳችን ላይ ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ ፕሮግራሜ ይሄንን እንዳስሳለን። አብራችሁን ቆዩ ተመልካቾቼ። ስለዚህ ይሄንን ሰርቪስ ለመጠቀም በቀላሉ ምንድነው የምናደርገው? በመጀመሪያ ወደ ጎግል አድሬሳችን እንገባለን ወይም ደግሞ ክሮም ብራውዘር ላይ እንገባለን መጀመሪያ ኢሜላችንን ለመጠቀም። ከዛም በኋላ እንደምታዩት ክሮም ብራውዘር ላይ ገብቻለሁ፣ ጎግል ላይ መጥቶልኛል። ስለዚህ ወደ ኢሜላችን እንገባለን ማለት ነው። ስለዚህ ሳይን ኢን እንለዋለን። እዚህ ጋር እንደምታዩት ኢሜል አድሬሳችንን ሳይን ኢን እንለዋለን። እኔ ኢሜል አድሬስ ይሄ ነው። ስለዚህ ሳይን ኢን እንለዋለሁ ወይም ደግሞ ኢሜል አድሬሳችንን እናስገባለን። ስለዚህ እንደምታዩት ፓስወርዳችሁን ታስገቡና አሁንም ኔክስት ትሉታላችሁ። ስለዚህ አሁን እንደምታዩት እዚህ ጋር እንደምታዩት የኔን ሉል ስለሽ የሚለውን ጎግል አካውንት አስገብቶልኛል ማለት ነው። ስለዚህ እዚህ ጋር ኢሜጅ አለ፣ ጂሜል አለ። ጂሜል የሚባለው ኢሜላችንን የምንጠቀምበት ነው። ስለዚህ እዚህ ጋር እንደምታዩት 9 ነጠብጣቦች አሉ። ስለዚህ እሱን ክሊክ እናደርገዋለን። ክሊክ አድርገን አሁን እዚህ ጋር በባለፈው ፕሮግራማችን ኮንታክትና ትራንስሌት እንዴት ትራንስሌት ማድረግ እንደምንችል ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ ብታዩት የተሻለ መንገድ እንዴት ኮንታክታችን የጠፉብን ስልክ ቁጥሮቻችንን ወይም ደግሞ ስልካችን ቢጠፋ እንኳን ኮንታክታችንን ስልክ ቁጥራችንን እዚህ ላይ እንዴት ባክአፕ ማድረግ እንደምንችል አሳይቻለሁ። ሌላው ደግሞ በጎግልን በመጠቀም የፈለግነውን ቋንቋ እንዴት አድርገን ትራንስሌት ማድረግ እንደምንችል አሳይቻችኋለሁ ማለት ነው። ስለዚህ የነዚህን ሁለቱን ጥቅሞች ከዚህ በሰራሁት ቪዲዮ ላይ ስለሰራው ገብታችሁ መከታተል ትችላላችሁ ማለት ነው። ሊንኩን በዚህ ቪዲዮ ዲስክሪፕሽን ላይ ያስቀምጥላችኋለሁ። ስለዚህ ዛሬ የምናየው ደግሞ ምንድነው ፎቶ ይላል። እዚህ ጋር እንደምታዩት ፎቶስ ይላል። ስለዚህ አሁን ይሄንን እኔ በአጠቃላይ ባክአፕ ያደረኳቸው ፎቶዎች ናቸው ማለት ነው። ስለዚህ ክሊክ ላድርገውና ላሳያችሁ። ስለዚህ አሁን ሎድ እያደረገ ነው ማለት ነው ፎቶውን። ይሄንን ጎግል ኢሜይልን መጠቀም ከጀመርኩ ጀምሮ እስካሁን የተነሳዋቸው ፎቶ አሉ ማለት ነው። እንደምታዩት እዚህ ጋር የተለያዩ ፎቶዎችን አሉ። ጎግል ኢሜል አድሬስን እየተጠቀምኩ ከ2010 ጀምሮ ነው እንደምታዩት። ይሄንን መጠቀም ከጀመርኩ ጀምሮ ከ2010 ጀምሮ ያሉት ፎቶዎች ባክአፕ ሆነው እዚህ ኢሜል ላይ ተቀምጠዋል ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር ከ15 ጂቢ ስቶሬጅ ይሰጠኛል። እስከ 15 ጂቢ ድረስ ፎቶአችንን ማስቀመጥ እንችላለን። አሁን እንደምታዩት 5.5 ጂቢ ተጠቅም ያለው ማለት ነው። 5.5 ጂቢ ተጠቅም ያለው ግን እንደምታዩት እዚህ ጋር ዓመተ ምህረቱ ከ2010 ጀምሮ በፈረንጆች ማለት ነው። ከ2010 በፈረንጆች ጀምሮ እስካሁን 2021 ድረስ ፎቶዎቹን ባክአፕ አድርጎ አስቀምጦልኛል ማለት ነው። ስለዚህ በቀላሉ እናንተ የትኛውን ቦታ ላይ ሆናችሁ በስልካችሁ ፎቶ ስትነሱ ያንን የተነሳችሁት ፎቶ በቀላሉ እዚህ ኢሜል ላይ በኢሜላችን ባክአፕ አድርጎ ያስቀምጥልናል ማለት ነው። ባክአፕ አድርጎ ያስቀምጥልናል ማለት ነው። ስለዚህ ይሄንን አገልግሎት ለመጠቀም በቀላሉ ኢሜል አድሬሳችንን ብቻ ከስልካችን ጋር ማገናኘት ነው። ስለዚህ አሁን በኮምፒውተር ላይ እንዴት አድርገን ባክአፕ ያደረግነውን ነገር እንዴት አድርጎ እንዳመጣልን አይተናል። አሁን ደግሞ በቀላሉ ስልኬ ላይ ገብቼ የማስተካከላቸውን ነገር አሳያችኋለሁ። አብራችሁን ቆዩ።
ቅድም በኮምፒውተሩ ላይ እንዳየነው አሁን ደግሞ ስልካችን ላይ ምን ሴቲንግ ማስተካከል እንዳለብን ነው የምናየው። ቅድም በኮምፒውተራችን ላይ ያንዳንዱ ፎቶዎችን ከ2010 ጀምሮ በፈረንጆች የተነሳቸውን ፎቶ ኢሜይል አድሬሴ ላይ ወይም ደግሞ በጎግል ፎቶ ላይ እንዴት እንዳስቀመጠልን አይተናል። ስለዚህ አሁን ስልካችን ላይ ማድረግ ያለብን ነገር ምንድነው? በቀላሉ ፕሌይ ስቶር ላይ ገብተን ጎግል ፎቶስ የሚለውን አፕሊኬሽን ዳውንሎድ እናደርገዋለን። አሁን ስለዚህ እኔ ቀጥታ ወደ ፕሌይ ስቶር ላይ ገባለሁ። ፕሌይ ስቶር ላይ ገብቼ እዚህ ጋር እንደምታዩት ፕሌይ ስቶር ላይ ገባና ጎግል ፎቶስ ብላችሁ ሰርች ታደርጋላችሁ። እዚህ ጋር ጎግል ፎቶስ የሚለው ይሄው እዚህ ጋር መጥቶልናል። ስለዚህ ጎግል ፎቶስ የሚለውን ሰርች እናደርጋለን። ስለዚህ አሁን እንደምታዩት ኦሬዲ እኔ ኢንስቶል ስላደረኩት ለእናንተ ኢንስቶል የሚል ይመጣላችኋል። እኔ አፕዴት አርግ እያለኝ ነው። ስለዚህ እናንተ እዚህ ጋር ኢንስቶል የሚል ይመጣላችኋል። ስለዚህ ኢንስቶል ታደርጉታላችሁ። እኔ አፕዴት ልበለው ኢንስቶል ታደርጉታላችሁ ማለት ነው። ከዛም በኋላ ኢንስቶል ካደረጋችሁት በኋላ ጎግል ፎቶዋችሁን ትከፍቱታላችሁ ማለት ነው። ልክ ስንከፍተው እንዴት ነው የሚሆነው? እኔ አሁን ኦሬዲ ስላደረኩት ነው። ስለዚህ እናንተ ልክ ጎግል ፎቶ ጋር ልሄድላችሁ እኔ ስለዚህ እኔ ወደ ጎግል ፎቶ ጋር ልሄድላችሁ። ይሄው እንደምታዩት እዚህ ጋር ፎቶስ ይላል። ስለዚህ እዚህ ጋር እገባለሁ ጉግል ፎቶ። ስለዚህ ይሄው እዚህ ጋር እንደምታዩት አሁን እኔ አካውንቴን አስገብቻለሁ በቀላሉ። እናንተ እዚህ ጋር ጉግል ፎቶ ላይ ከገባችሁ በኋላ እዚህ ጋር አካውንታችሁን አድ ታረጋላችሁ። ለምሳሌ አሁን እኔ አካውንቴን አድ ስላደረኩት ነው። እናንተ ደግሞ እዚህ ጋር አካውንታችሁን አድ ለማድረግ ቦታ ይመጣላችኋል። ልክ እንደዚህ ነው። እዚህ ጋር ብዙ አካውንቶችን አድ አድርጌያለሁ። ስለዚህ አካውንታችንን ደግሞ አድ ለማድረግ ምንድነው ባለፈው ባሳያችሁ ቪዲዮ ላይ ኮንታክታችን ወይም ደግሞ ስልክ ቁጥራችን እንዴት ባክአፕ እንደምናደርግ በስራውት ቪዲዮ ላይ እንዴት አካውንት አድ እንደምናደርግ አሳይቻለሁ። ስለዚህ በቀላሉ አሁንም ደግሞ ለማሳየት ምንድነው ሴቲንግ ላይ እንገባለን። እዚህ ጋር መተን ሴቲንግ ላይ እንገባለን። ሴቲንግ ላይ ከገባን በኋላ አካውንት የሚለው ጋር እንገባለን ማለት ነው። ስለዚህ እዚህ ጋር ገብተን እዚህ ጋር እንገባና ምኑ ጋር ነው የምንገባው? እዚህ ጋር ከገባን በኋላ እዚህ ጋር እንደምታዩት አካውንት ኤንድ ባክአፕ ይላል። ስለዚህ ማኔጅ አካውንት የሚለው ጋር እዚህ ይሄን ካረግን በኋላ ማኔጅ አካውንት እንላለን። ከዛም በኋላ እዚህ ጋር መጨረሻ ላይ አድ አካውንት የሚላለ። ስለዚህ ይሄንን ተጭነን የኢሜል አድሬሳችንን አካውንታችንን አድ ማድረግ እንችላለን ማለት ነው። አድ ማድረግ እንችላለን። ስለዚህ እንደዚህ አድርገን አድ በማድረግ በጎግል ፎቶ የሚለውን አፕሊኬሽን ብቻ በመጠቀም ፎቶአችንን እስከ 15 ጂቢ የሚደርስ ፎቶ ባክአፕ ማድረግ እንችላለን ማለት ነው። ጎግል አካውንታችን ላይ ባክአፕ ማድረግ እንችላለን ማለት ነው። ስለዚህ አሁን ይሄን እንደምታዩት ቅድም ኮምፒውተሩ ላይ ያሳዩዋችሁን ከ2010 ጀምሮ ያሉ ፎቶዎች እዚህ ላይ ባክአፕ ሆነዋል ማለት ነው። ባክአፕ ሆነዋል እዚህ ጋር እንደምታዩት እስከ ከ2010 ጀምሮ ዓመተ ምህረት እንደምታዩት ኦክቶበር 2010 ጀምሮ እስከ አሁን ድረስ 2021 ድረስ የተነሷቸው ፎቶዎች በጎግል ፎቶ ላይ ባክአፕ ሆነው ተቀምጠውልኛል ማለት ነው። ይሄ ምንድነው? በቀላሉ ጎግል ኢሜይል በመጠቀም ብቻ ፎቶአችንን እስከ 15 ጂቢ የሆነ ፎቶ ባክአፕ ማድረግ እንችላለን ማለት ነው። ስለዚህ መረጃውን እንደተጠቀማችሁ ተስፋ አደርጋለሁ። ግልጽ ያልሆነ ነገር ካለ ደግሞ በኮሜንት ላይ ጻፉልኝ። እንዲሁም ደግሞ ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃችኋለን። በየጊዜው የሚለቀቁ መረጃዎችን ደግሞ ለማግኘት የደወል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እጠይቃችኋለሁ። እሺ ተመልካቾቼ መልካም ቀን፣ መልካም ምሽት ይሁንላችሁ። አመሰግናለሁ።